ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን ስለ ክላሲፊኬሽንስ ኦፍ ሶልት ጨዎችን መከፋፈል። ጨዎችን በብዙ መንገድ ከፋፍሎ ማየት ይቻላል። ጨዎችን በብዙ መንገድ ከፋፍሎ ማየት ይቻላል። ትምህርት ደረጃችሁ ለሁለት በዚህኛው ማየት ትምህርት ደረጃዎች ለሁለት በያዙት በኤለመንት መጠን ከፋፍለን በያዙት በኤአር ክላሲፋይድ ከፋፍለን ዘ ነምበር ኦፍ ኤለመንትስ ኤአር ክላሲፋይድ አኮርዲንግ ቱ ዘ ነምበር ኦፍ ኤለመንትስ ዘይ ኮንቲን ሁለት ኤለመንት ሌሎቹ ደግሞ ሶስት ኤሌመንት ያለው ሶዲየም ሳልፌት እነዚህ ሶስት ኤሌመንቶች ያሏቸው ናቸው። ስለዚህ እነዚህ ሶስት በያዙት ኤሌመንት መጠን ጨዎችን በያዙት ኤሌመንት መጠን ጨዎችን አንደኛው ለሁለት ባይነሪ ሶልት ወይም ሁለተኛው ኤሌመንት የያዙ ባይነሪ ሶልት ሌሎቹ ተርነሪ ሶልት ኤሌመንት የያዙ ናቸው። ሌሎቹ ተርነሪ ባይነሪ ሶልት contains only two elements. Binary salts binary contains salts only binary two elements. Binary elements only elements ያላቸው ናቸው። elements ሳሊዎችን እናያቸው ያላቸው ናቸው። steam ሳሊዎችን አንደኛ sodium chloride እዚህ ጋር አንደኛ sodium element ነው ያለን። ሶዲየም እና ሁለት ኤሌመንት ነው ያለን። እዚህ ሶዲየም ባይነሪ ሶልት ይባላል። እዚህ ማግኔዚየም ብሮማይድ ሶልት ይባላል። ማግኔዚየም ብሮማይድ ሁለት ኤሌመንት ነው ያለው። ማግኔዚየም እና ሌድ ክሎራይድ ሁለት ኤሌመንት ነው ያለው። ኤሌመንት ሌድ ክሎራይድ ነው ያለው። ኤሌመንት ካልሲየም ሳልፋይድ ካልሲየም ነው ያለው። ከካልሲየም ሳልፋይድ የተሰራቸው ነው ማለት። ስለዚህ ካልሲየም እና ሌሎቹ ነው ማለት። ስለዚህ ሁለት ኤሌመንት ብቻ ያዙትን ሌሎቹን ጨዎች ሁለት ኤሌመንት ብቻ ያዙትን ከብዙዎቹ ባይነሪዎቹ እነዚህ ናቸው። ከብዙዎቹ አይነት ጥቂቶቹ ሁለት ኤሌመንት የያዙ ማአት አይነት ወይም ባይነሪ ሁለት ኤሌመንት የያዙ ጨዎች አሉ ወይም ባይነሪ ሶልት። ሁለተኛው ተርኔዝ ሶልትስ ሁለተኛው ተርኔዝ ሶልት ኮንሲስት ኤሌመንት የያዙ ጨዎች ናቸው። ሶስት ኤሌመንት የያዙ ተርኔሪ ሶልት ጨዎች ሶስት ኤሌመንት ብቻ የያዙ ተርኔሪ ሶልት ሶስት ኤሌመንት ሶዲየም ሳልፌት ለምሳሌ ሶስት ኤሌመንት አለ። ሶዲየም ሳልፌት ሶስት ኤሌመንት አለ። ሰልፈር እና ኦክሲጅን ሶስት ኤሌመንት ካልሲየም ናይትሬት ካልሲየም ኤሌመንት ናይትሮጂን ካልሲየም ናይትሬት ካልሲየም ማግኔዚየም ካርቦኔት ኦክሲጅን ማግኔዚየም ካርቦኔት ኦክሲጅን ማግኔዚየም እዚህ ከብዙዎቹ ጥቂቶቹ እነዚህ ነው። እዚህ ከብዙዎቹ ጥቂቶቹ ጨዎችን ለሁለት መከፋፈል ማየት እንችላለን። ጨዎችን ለሁለት በያዙት ኤሌመንት መጠን አንደኛው ባይነሪ በያዙት ኤሌመንት መጠን አንደኛው ባይነሪ ሁለት ሌላኛው ደግሞ ተርነሪ ሶልት ሌላኛው ደግሞ ኤሌመንት ያለው ተርነሪ ሶልት ሶስት ኤሌመንት። ሌላው በዛሬ ክፍላችን የምናየው ፕሪፓሬሽን ኦፍ ሶልት የጨዎችን እንዴት ማዘጋጀት ይቻላል። ብዙ ጊዜ ደጋግመን ማዘጋጀት ያወራነው ኒውትራላይዜሽን ያወራነው አዘገጃጀት አለ። አሲዶች እና ግሶችን አዋህዶ ሌላ ደግሞ አሲዶች እና ዳይሬክት ኮምቢኔሽን ነው። ሌላ ደግሞ በቀጥታ ኤሌመንት ዳይሬክት ኮምቢኔሽን በማገናኘት ጨዎችን ማዘጋጀት በማገናኘት ጨዎችን ማዘጋጀት በሁለት መንገድ ማዘጋጀት ይቻላል። ጨዎችን አንደኛው ዳይሬክት ማዘጋጀት ኤሌመንት ነው። አንደኛው ሁለተኛው ብዙ ጊዜ ደጋግመን ያየነው ኒውትራላይዜሽን ብዙ ጊዜ ደጋግመን ያየነው ዳይሬክት ኮምቢኔሽን ኤሌመንት የምንለው በቀጥታ ኤሌመንቶችን በማዋሃድ ኤሌመንት የምንፈጠሩ ኤሌመንቶችን በማዋሃድ የምፈጠሩ ለምሳሌ እዚህ ጋር ብታዩት ለምሳሌ ክሎራይድ ኢዝ ፕሪፔርድ ባይ በርኒንግ ሶዲየም ኢን ክሎሪን ጋዝ ሶዲየም ሜታልን ኢን ክሎሪን ጋዝ ክሎሪን ጋዝ በማቀጣጠል ሜታልን ሶዲየም ክሎሪን ጋዝ በማቀጣጠል ይቻላል። ሶዲየም ክሎራይድን ማዘጋጀት ይቻላል። ዳይሬክት ኮምቢኔሽን አይነቱን ኤሌመንቶችን በማዋሃድ በማገናኘት ኤሌመንቶችን በማዋሃድ ማዘጋጀት ይቻላል። ሶዲየም እና አዮዲን ማዘጋጀት ወይም አዋህደው አዮዲን አዮዳይድ ማዋህደው ይቻላል። ሶዲየም አዮዳይድ ማግኘት ይቻላል። ፔሪዲክተር ላይ መጀመሪያ ፔሪዲክተር ግሩፕ ላይ ያሉት ሜታሎች ከሰባተኛው ግሩፕ ላይ ካሉ ሜታሎች ጋር በማዋሃድ ካሉ ጨዎችን ሜታሎች ጋር በማዋሃድ ጨዎችን ይቻላል ማለት ነው። ማዘጋጀት ይቻላል ኤሌመንቶችን በማዋሃድ ቀጥታ። ሁለተኛው ደግሞ ኤሌመንቶችን በማዋሃድ ኒውትራላይዜሽን ሪአክሽን ደግሞ ኒውትራላይዜሽን ሪአክሽን ወይም ኒውትራላይዜሽን አሲድ ቤዝ ሪአክሽን ማለት አሲድ ቤዝ ሪአክሽን ብለን አሲድ ቤዝ ሪአክሽን ማለት አሲድ ቤዝ ሪአክሽን እና ቤዞችን አዋህደን አሲዶችን እና ቤዞችን ወይም ጨው ስናዘጋጅ ሶልት ኒውትራላይዜሽን ጨው ስናዘጋጅ ሜታል ሃይድሮክሳይድ የምንላቸው ቤዞች ናቸው። ሜታል ሃይድሮክሳይድ የምንላቸው ቤዞች ናቸው።
give us salt metal hydroxide plus acid give us salt basochin metal hydroxide እንላለን ምክንያቱም metal hydroxide እንላለን water ጋር ሆኖ metal oxide ይሄን water ጋር ሆኖ ባየነው metal oxide ይሄን metal oxide ባየነው metal oxide ባይተን metal oxide ስለዚህ metal hydroxide basochin ናቸው ስለዚህ metal hydroxide basochin ናቸው ስለዚህ metal hydroxide ካሲድ ጋር ተዋህዶ ወይም basoch ካሲድ ጋር ተዋህደው salt basoch ካሲድ ጋር ተዋህደው ይሄንን salt ሂደት ይሰጣል neutralization ይሄንን እንላለን ሂደት neutralization ለምሳሌ ይሄንን ብንመለከት ለምሳሌ ሃይድሮክሳይድ metal hydroxide sodium metal hydroxide የተባለው metal hydroxide sodium metal ነው metal hydroxide የተባለው sodium metal ነው metal oxide ወይስ base ነው ማለት ነው hydroxide nitric acid ወይስ base ነው ማለት acid ነው nitric acid nitric acid እንደምንረዳው acid sodium hydroxide ጋር nitric acid sodium sodium hydroxide ጋር ተዋህዶ ይሄ አንዱ ጨው ነው ማለት ነው ስለዚህ ይሄ እንደምታዩ sodium hydroxide metal hydroxide ስለዚህ እንደምታዩ sodium hydroxide metal hydroxide sodium nitrate nitric acid give us sodium nitrate ጨው ነው ማለት ነው ውሃ sodium nitrate ጨው ነው ማለት ነው ውሃ እዚህ በዚህ መንገድ በሁለት መንገድ በዚህ ደረጃ እዚህ በዚህ መንገድ በሁለት መንገድ በዚህ ደረጃ ወይ በሁለት መንገድ ጨዎችን ማዘጋጀት ምን በሁለት መንገድ ነው ጨዎችን ዳይሬክት ኮምቢኔሽን ነው ኤለመንት ኤለመንቶችን በዳይሬክት ኮምቢኔሽን ማገናኘት ኤለመንት ሁለተኛ ደግሞ ኒውትራላይዜሽን ማገናኘት ይሄን በተደጋጋሚ ደግሞ ኒውትራላይዜሽን እንዳይሽ ነው ይሄን በተደጋጋሚ አሲድ እና ቤዝን አዋህደ ነው አሲድ እና ቤዝን አዋህደን የምናዘጋጅበት መንገድ ነው።